እግዚአብሔር አምላክ የተባረከ ይሁን። ዛሬም ደግሞ እንደገና የጌታን ቃል በተወሰነ መልኩ እንካፈላለን። ጌታ መልካም ነው። እግዚአብሔር አምላክ ይባረክ። እንቀጥላለን ከባለፈው ካቆምንበት። ዛሬ ምዕራፍ 20 ላይ የተወሰኑ የመለኮት ዓለም ሐሳቦችን እንካፈላለን። የእግዚአብሔርን ቤተ ክርስቲያን ጠብቋት የሚል እያንዳንዳችን በቤተ ክርስቲያን ውስጥ ስላለን ኃላፊነት እንድናወራ ነው በልብ ያለውና እንግዲህ ሐዋርያ ሥራን ስናጠና ቻፕተሩ የሚመክረን ምክር እየተመከር እንሄድ ነውና ዛሬ ሐዋርያው ጳውሎስ ለኤፌሶን ቤተ ክርስቲያን መሪዎች የተናገረውን የእግዚአብሔርን ቤተ ክርስቲያን በገዛ ደግሞ ያዋጃትን የእግዚአብሔርን ቤተ ክርስቲያን ጠብቋት ብሎ ያንን ያለበትን የምክርን ሐሳብ የተወሰነ መልኩ እንነጋገራለን። አንዳንዴ ለራሳችሁም ለመንጋውም ብሏልና በዚህ ምክር ውስጥ ለራስ የሆነውንም የምናገኝበት ምክር ስለሆነ ቶሎ ብለን ባለን ጊዜ ውስጥ የተወሰኑ ነገሮችን እንድናይፈልጋለሁ። ሐዋርያ ሥራ ምዕራፍ 20 ሪቫይዝ አላደርግም የነበረውን ቶሎ ብዬ ነው የሚሄደው። ከቁጥር 26 እስከ 38 ድረስ አነብና የተወሰኑ ሁለት ሶስት ሐሳቦችን ከዛ ውስጥ እናያለን። እንግዲህ በቤተ ክርስቲያን ባለ እንቅስቃሴ ውስጥ የመጀመሪያው እውቀት ቤተ ክርስቲያን ባለቤት እንዳላት ማወቅ ነው። የመጀመሪያው ብዬ አስባለሁኝ። እና መጽሐፍ ደግሞ በሐዋርያቶች መልእክትም ቢሆን በሐዋርያት ሥራ ላይ በቤተ ክርስቲያን ውስጥ አክቲቪቲ ከማድረጋችን በፊት የቤተ ክርስቲያን ባለቤት እሱ ሰማይና ምድርን የፈጠረ ሕያው አምላክ እንደሆነ ማሰብ ጥሩ ነገር ነው ብሎ ነው የመከረን። እና ጳውሎስ የመጨረሻውን ሚሽን እያደረገ ነው። የኤፌሶንን ቤተ ክርስቲያን ሽማግሌዎች ኤጲስቆጶሶች ጠርቷል። ለእነሱ እየመከራቸው ነው። የመጀመሪያው ምዕራፍ ላይ እንግዲህ የመጨረሻው ጉዞ ስለሆነ ምክርን እየመከረ ነው። እየጨመቀ እንዳላስቀረባቸው እያወራላቸው የአገልግሎቱን መንገድ ሰመራይዝ እያደረገ ነበረ። በዚህ መንገድ ነው ያገለገልኳችሁ፣ በትህትና ሁሉ ነው። ከአይሁድ በደረሰብኝ ሴራ አገልግሎቴን ሳላቆም ደግሞም በወጥ ትምህርት ነው ያገለገለው። በየቤቱ ቢሆን በየአደባባይ አንድ ትምህርት ነበረኝ። እኔ ስታገኙኝ ሰባኪ ነኝ አለ። በቃ ኢየሱስ ክርስቶስን በማመን የሚገኘውን ወደ እግዚአብሔር መመለስን ነው የሰበኳችሁ። ይሄንን ደግሞ በቤቶቻችሁም በጉባኤ ምን ያደረግኩት ብለን የተወሰኑ ነገሮችን አይተናል። ጳውሎስ አገልግሎቱን ሰመራይዝ ያደርጋል። ደግሞም ሊሄድ ስለሆነ የቀረ ምክር ካለ ኤዥያ አካባቢ ያሉትን የተወሰኑ ቤተክርስቲያን መሪዎችን ጠርቶ እየመከረ ያለን ነው። ስለዚህ አሁን ሚሊጢ በምትባል ደሴት ከኤፌሶን ደግሞ ያሉትን የቤተ ክርስቲያን መሪዎች አስጠርቶ አንደኛ ደረጃ የሚነግራቸው የአገልግሎቱን ባህሪ ነው። ራሱን በፊታቸው እየገለጠ ያገለገልኳችሁ በዚህ መንገድ ነው እና በምንድን ነው የምትወቅሱኝ የሚል ኢየሱስ ክርስቶስ በአገልግሎቱ ልክ እንዳደረገ ከደግሞ ከነቢያቶቹም እንዳደረጉት እያደረገ ነው። ንጹህ ነኝ የሚለውን ነገር ያነሳል። ንጽህናውን የሚገልጥበት ሶስት መንገድ አይተን ነበር። አንደኛው በባህሪ ደረጃ ነው፣ ንጹህ ነኝ አለ። በትህትና ሁሉ ነው ብሎ ትህትናን አንስቷል። ሁለተኛ በኮሚትመንት ነው። ኮሚትመንቱ ደግሞ በቻሌንጅ ውስጥ እንዴት እንደጸና ነው የሚያሳያቸው። መከራ ነበር አለ። አይሁድ ሴረኞች፣ ተንኮለኞች ነበሩ አለ። ተንኮለኛ በጨለማ ቁጭ ብሎ የሚሰራ የሚማታ፣ በፊት ለፊት የማይጋጠም በተንኮል እንዴት እንዳደከሙኝ እኔም ደግሞ ለተንኮላቸው እንዴት እንዳልተንበረከኩ ተመልክታቸዋል። በቻሌንጅ ውስጥ ጸንቻለሁ ብሎ ኮሚትመንት ያነሳል። ሶስተኛው የቲችንግ ኮንሲስተንሲውን ያነሳል። አንዳንድ ጊዜ ትምህርት ኮንተንቱ ብቻ ሳይሆን ኮንሲስተንሲው አስፈላጊ ነገር ነው። አንዳንድ ጊዜ ጤነኛ ነው ወይ ትምህርቱ ብቻ ሳይሆን ኮንሲስታንት ነው ወይ ተብሎ ይለካል። ስለዚህ ወጥ ትምህርት ነበረኝ ይላል። ይሄም በየቤቶቻችሁና ቤት አስተማርኳችኋል፣ በጉባኤ ሁሉ አንድ ትምህርት ነበረኝ ብሏል። ስፔሻሊ የእንግሊዘኛው ሊቪንግ ቨርዥን ላይ ዋን ቲችንግ ብሎ ነው የተረጎሙ። እዚህ ሰዎች አንዳንድ ጊዜ በየቤቱ ሌላ ሰውዬ ናቸው፣ በጉባኤ ሌላ ሰውዬ፣ ሌላ ቦታ ፖለቲከኛ ናቸው፣ ቸርች ደግሞ ወንጌል ላይ ናቸው። አሁን ሰው ተበጥብጧል። ብዙ መልክን ያለው በየሰፈሩ ትምህርት አለው። ወሬውና ትምህርቱ የተጣላ ነው። ስለዚህ ጳውሎስ ግን አለ በየቤቶቻችሁም በጉባኤውም አይ ሃቭ ዋን ቲችንግ አንድ ትምህርት ነበረኝ፣ እሱም በክርስቶስ ማመን በንስሐ ወደ እግዚአብሔር መመለስ የሚል ነበር ብሎ ያስተማራቸው የነገራቸው ነው። ስለዚህ አሁን የቀጠለውን የኤፌሶንን ቤተ ክርስቲያን አንድ ነገር ይነግራቸዋል። የእግዚአብሔርን ቤተ ክርስቲያን ተጠንቀቁላት የሚለውን እንደ ፕሮፌሲ ያለ ነገር የሚቀጥለውን ዘመን ተመልክቶ ነው የሚመክራቸው። ቀጥሎ ደግሞም
ያደረገላቸውን ነገር ከመጠበቅ አንጻርም ነው የሚያወራቸውና እነዛ ነገሮች ማወቅ ለቤተክርስቲያን ለሚቀጥለው ዘመን አገልግሎት በህይወታችንም ላለ መውጣት መግባት ይጠቅመናል። ስለዚህ መጀመሪያው እንደ አገልጋይ ጤነኛ ዕውቀት ምንድነው ካላችሁ ቤተክርስቲያን የእግዚአብሔር ናት በሉ የእግዚአብሔር ናት የሚል ግልጽ ትምህርት አለ። በጣም አንዳንድ ሰዎች የሚስቱት የቤተክርስቲያን የነሱ ስትመስላቸው ነው። የነሱ ማለት ስለደከሙ ስለወጡ ስለአደረጁ ምናምን ነገር አንዳንድ ጊዜ የባለቤት sense of ownership ይሰማዋል ሰው ያን ጊዜ ይስታል። በጣም በጣም ብዙ ሰዎች በቤተክርስቲያን ታሪክ ውስጥ የሳቱት because they feel ownership ነው ማለት የባለቤትነት ስሜት ነው። ይሄንን የሚያስጥላችሁ እግዚአብሔር ብቻ ነው ወይም ደግሞ ከእግዚአብሔር ጋር ያለ ጤነኛ ህብረት ካልሆነ በስተቀር ከዚህ ሰው ለመዳን ይከብደዋል። ለዚህ ነው አንዳንድ ጊዜ በሰዎች እንቅስቃሴ ውስጥ ጥፋት ምንም የማይመስላቸው ማለት በራሳቸው ነገር ላይ ያጠፉ የሚመስላቸው ሰዎች አሉ። በቤተክርስቲያን ውስጥ ያጠፉ አካሉን እየበደሉ ጉባኤውን እየበደሉ አንዳንድ ሰዎች የነሱ ነው እና ከፈለክ ሂድ ይሏል አንተ እና ለምን የነሱ ነው ቸርቹ እኔ እንደዚህ ያየሁባቸው ቦታዎች አሉ። በጣም ብዙ ቦታ አይቻለሁ። የቀደሙ ሰዎች በወንጌል የተወሰኑ ነገር ያደረጉ ሰዎች ልክ ሲቆዩ they feel sense of ownership አደገኛ ነው እና ለነዚህ ለጀማሪዎች ነው የሚያወራው ጳውሎስ ኤጲስቆጶስ ተደርጎ ለተሾሙ ጳውሎስ 3 አመት ነው ያስተማረው እና እነዚህ ሰዎች ከኤፌሶን አበቅለዋል ተሹመዋልና እነዚህ ሰዎች ምን ይላቸዋል አንድ ነገር እንዲያውቁ ይነግራቸዋል። ስለዚህ ዛሬ ርሳችን የእግዚአብሔርን ለእግዚአብሔር ቤተክርስቲያን መጠንቀቅ የሚል ሐሳብ ነው የምናወራው። ስለዚህ ሁላችን ደግሞ ይመለከተናል የእግዚአብሔር ነው ብለን ማመን ይመለከተናል ማለት ነው። የእግዚአብሔር ነው በሉ ስለዚህ ይመለከተናል የእግዚአብሔር ቤተክርስቲያን ውስጥ ማለት ነው። ከቁጥር 26 ጀምሬ ላንብብላችሁ። ስለዚህ እኔ ከሰው ሁሉ ደም ከ25 ፓራግራፍ ስለሚለም አሁንም እንሆ እኔ የእግዚአብሔርን መንግስት እየሰበኩ በመካከላችሁ የዞርኩ ሁላችሁ ከንግዲ ወዲ ፊቴን እንዳታዩ አውቃለሁ ይላል። አሁን ጳውሎስ ፊቴን እንዳታዩ አውቃለሁ ብሎ ነገራቸው። ከዚህ በኋላ ድጋሚ ከናንተ ጋር እንደዚህ የተያየን ላንቀጥል እንጂ አንደማታዩ አውቃለሁ ይላቸዋል። ነግራቸዋለሁ ይሄ ፓርት የመጨረሻ የጳውሎስ ጉዞ ነው። ኢየሩሳሌም ሄዳል። ከዚህ በኋላ የእስር ቤት ጉዞ ነው ያለው። በእስር ነው በወታደሮች ታጅቦ ነው ወደ ቄሳር የሚቆመው። ከቄሳር በፊት ግን ኢየሩሳሌም ለወንድሞቹ መስበክ ስለፈለገ የሰበሰበውንም ገንዘብ ማድረስ ስለፈለገ ይሄደ ነው። ስለዚህ ለአገልጋዮች ያለው አንድ ነገር ምንድነው ድጋሚ ፊቴን ምን አትሉም አታዩም ግን በነበርኩበት ዘመን ሁሉ እየዞርኩኝ የእግዚአብሔርን መንግስት እየሰበኩ በመካከላችሁ የዞርኩ ሁላችሁ ከንግዲህ ወዲ እግዚአብሔርን መንግስት ሰብክ ያያችሁኝ ሁላችሁ ከንግዲህ ወዲ ፊቴን እንዳታዩ አውቃለሁ ይላል። ስለዚህ እኔ ከሰው ሁሉ ደም ንጹህ እንደሆኑ በዚች ቀን እመሰክርላችኋለሁ። በጣም ከባድ ስቴትመንት ነው ጳውሎስ እዚህ ጋር የተናገረው። እኔ ብሎ ከሰው ሁሉ ደም ንጹህ እንደሆንኩ ዛሬ በዚች ቀን እመሰክርላችኋለሁ። ማናችሁም እጄን አይታችሁ የእንትና ደም አለ ልትሉኝ ደም የሚለው ቃል የሚገባኝን ባለማድረግ የበደልኩት ያሳዘንኩት የሚል ነው ትምህርቱ። የገደለውን ያወራን አይደለም ቀጥሎ ባለው ቃል ነው። ከሰው ሁሉ ደም እጄ ንጹህ ነው ይላል። ለምን ካላችሁኝ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም ይላችሁ። ከደሙ ንጹህ ነኝ ስላችሁ የእግዚአብሔር የሆነ ነገር ያልነገርኳችሁ ነገር የለም ይላችኋል። ይጠቅማችኋል ብዬ ያሰብኩትን እግዚአብሔር ስጣቸው ያለኝን ገስጻቸው ያለኝን ምከራቸው ያለኝን አስተምራቸው ዳይሬክት አድርጋቸው ያለኝን ያንን ሁሉ ነግሬያችኋለሁና ከደም ንጹህ ነኝ ይላል። ለካ ጳውሎስ በደል የሚለውን ነገር የሚቆጥረው ሰውየውን በመጉዳት ሳይሆን ለሰውየው የሚሰጠውን ማስቀረትም አድርጎ ነው እዚህ ዘገበልን። ሊነገር የሚገባው ነገር ሳይነገር ሲቀር ከእግዚአብሔር ምክር ሲጎድል ነው ደም ያለው።
እኔ አሁን ምነግራችሁ ከእግዚአብሔር ምክር አላስቀረውባችሁም። ምክሩን ሁሉ የሚል ነው። All counsel of God. የጌታን ምክር ሁሉ ይላል። ለካ አንዱን ምክር ሳይሆን ሁሉን ምክር ለአካሉ እንድናስተምር ኤክስፔክት ይደረግብናል። ማለት ወጥ የሆነ ብቻ ሳይሆን ደግሞ መሆን ይመጣና ሙሉ የሆነ ትምህርት ይላል። አሁን የትምህርት አይነቱን አወራ፣ የትምህርት ኮንሲስተንሲውን አወራና የትምህርት ደግሞ ሙላቱን አወራ መጣና ሙሉ ትምህርት ነው የሰጠኋችኋል። ያስቀረሁባችሁ ከመንፈሳዊ ነገር እኔ ጋር ደርሶ እናንተ ጋር ያልደረሰ እኔን ጠቅሞኝ እናንተ ያልተጠቀማችሁበት እኔ ሰምቼው እናንተ ያልሰማችሁት የእግዚአብሔር ነገር የለም ይላቸዋል። አላስቀረሁባችሁም ይላል። አላስቀረሁባችሁም ሲል እንዳትቀየሙ ብዬ ከግሳጼው አልቆጠብኩም፣ ደግሞም ደስ እንዲላችሁ ብዬ የማይሆነውንም አልነገርኳችሁም። በዘመኔ ሁሉ እጆቼን ንጹህ ለማድረግ ስላገለገልኩኝ ይላል። እጆቼ ንጹህ የሆኑት እጄ ላይ የቀረ መልእክት የለም ይላቸዋል። እጄ ላይ ልትሰሙት የተገባ እኔ አሁን ይዤው የሚሄደው ምክር የለም ይላል። ስለዚህ ምን ነገርኳችሁ? የእግዚአብሔርን ምክር ሁሉ ነው የነገርኳችሁ ይልና እጄ የማንም ሰው ደም የለም ይላል። እግዚአብሔር ይጠብቀን። ደም በደም የሆነ እጅ እኮ አለ። ደም በደም ስላችሁ ያስቀረ የእግዚአብሔርን ነገር ያስቀረ በተለያየ ሪዝን የቆጠበ የእግዚአብሔርን ነገር። እግዚአብሔር ከዚህ ይጠብቀን። የእግዚአብሔርን ምክር ከማሳነስ፣ የእግዚአብሔርን እውነት ከማጉደል ከመሽረፍ። ለዚህ ነው ምን አለ? እናንተ ይሁኝ እጆቼን ያስቀረውባችሁ ነገር ስለሌለ የማናችሁም ደም በእጄ የለም ነው። ስለዚህ ንጽህናውን የመሰከረበት ሌላኛው ቃል የሚገባውን ሁሉ ነግሬያችኋለሁ የሚል ነው። ስለዚህ በክርስትና አንዳንድ ጊዜ በደረሰብን ወይ ባደረስነው ብቻ አይደለም በደል የሚቆጥረው፣ ሊነገር የሚገባውን ነገር ባለመንገርም ነው በደል እዚህ ጋር የነገረን። ሊወራ የሚገባውን እውነት አለማውራትም ውስጥ በደል አለ ይላል። ሊሰጥ የሚገባውን ምክር መከልከል ውስጥም በደል አለ ይላል። ስለዚህ አንዳንድ ጊዜ እላፊ ወይም ደግሞ የማይሆን ነገር ስንናገር ብቻ ሳይሆን የሚሆነውን ነገርም አለመናገር ነው። አላስቀረሁባችሁም እያለ ነው ያለው። አላስቀረሁባችሁም ለምን? በቃ ንገራቻለኝ ሁሉ ነግሬያቸዋለሁ። ለምን ካላችሁኝ እንዳልበድል የሚል ሐሳብ ነው ያለው። ስለዚህ ጳውሎስ በአገልግሎቱ በደልን የተመለከተበት ሌላኛው ሐሳብ ምክር አለማስቀረት ብሎ ነው የነገረን። ምክር አላስቀረሁባችሁም፣ የሚል ነገር አላስቀረሁባችሁም። ምናልባት በልባችሁ የመጡ ሊነገሩ የሚገቡ እውነቶችን እንዳታስቀሩ ኢንካሬጅ አደርጋችኋለሁ። የሚወሩ የሚመከሩ ምክሮች ምክሩን ሁሉ ሰጥቻችኋለሁ ይላል። ቀጥሎ ያለውን ነው አሁን ሲመጣ ምክሩን ሁሉ ሰጥቻችኋለሁ ካለ በኋላ አሁን የእሱን አገልግሎት ብቻ ሳይሆን ለእነሱ ደግሞ የቀጣይ ዘመን ኢንስትራክሽን ይሰጣቸዋል። ቁጥር 28 ላይ በገዛ ደግሞ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉ ለራሳችሁ ሁሉ ተጠንቀቁ። መጣ። ምክር አላስቀረውባችሁ የማናችሁም ደም የለም አለና አሁን የኔን ሲዝን ጨርሻለሁ፣ በሚቀጥለው ግን ቀናቶች የእናንተ ሲዝን ስለሆነ ይላቸዋል። የእናንተ ኃላፊነት ተቀብላችኋል። ኤጲስቆጶስ አድርጎ ለቤተ ክርስቲያኑ ሾሟችኋል። ኤጲስቆጶስ ሆናችሁ አይደለም የሚላችሁ፣ ሌላ አካል ኢንቻርጅ አደረጋችሁ ይላቸዋል። ለማ ለራሱ ቤተ ክርስቲያን ይላል። አሜን ነው ወይ? ሰው አገልጋይ ሲሆን በራሱ አይሆንም፣ ደግሞም ለራሱ አይሆንም። መጣና ስለዚህ ለሱ ቤተ ክርስቲያን አድርጓችኋል የሚል ይነግራል። ስለዚህ ለሱ ተደርጋችኋልና እምነግራችሁ ነገር ስሙ ይላል። አንደኛ ጠብቋት ይላል። የሱ ናትና አደራ ናትና ቤተ ክርስቲያን። እዚህ ቤተ ክርስቲያን ብለን ስናስብ የኛ ወይም የሰው አድርጎ ከማሰብ አእምሯችን ነፃ መውጣት አለበት። የእግዚአብሔር ቤተ ክርስቲያን ብሎ ነው የተረጎመል። ቁጥር በገዛ ደሙ የዋጃት ይላል። እንደውም አሁን የእሱ ብቻ አይደለችም ባይዘዌ ዋጋ ከፍሎላታል ብሎ ደግሞ ዋጋዋን እንኳ ሲናገር በገዛ ደሙ ብሎ የዋጃትን የእግዚአብሔርን ብሎ ወልድን እንደ መለኮት እዚህ ጋር መጥቷል። በደሙ ማ እግዚአብሔር ምን ብሏታል? ቤተ ክርስቲያኑን ገዝቷል ይልና የገዛት ቤተ ክርስቲያን ላይ ደግሞ እናንተን መሪና ኤጲስቆጶስ አድርጎ ሾሟቸዋል ይላል።
ስለ ሾማችሁ የመጀመሪያ ከዚህ ውቀት መጀመሪያ አለባችሁ። ምን ከሚል ቤተ ክርስቲያን የማን የእግዚአብሔር ናት ከሚል ጀምሩ አለ። አሜን ነው ወይ? የመጨረሻ ወዳጆቼ ትልቁ ለአገልግሎት ትጋት ቢሆን ጥንቃቄ የሚፈጥርልን ቤተ ክርስቲያን የማን እንደሆነች ማወቅ ነው። ይሄ ውቀት በጣም ትንሽ የሚመስል ከብዙ አገልግሎቶች የተሰወረ ነው። እንደ ሰው ቤትና እንደ ግለሰብ ቤት እንድናስብ አንዳንዴ ትገደዳላችሁ። ቤተ ክርስቲያን የማን ናት አለ? በገዛ ደሙ የዋጃት የእግዚአብሔር አለ ባለቤት አላት ይልና እሷን ጠብቋት አለ። ምን በሏት አለ? ቁጥር 8 ላይ ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ቀጥሎስ ቤተ ክርስቲያን ስንል የመጀመሪያ የምናስበው ወንበሩ፣ ሳውንድ ሲስተሙ፣ ቁሳቁሱ ብለን እንዳናስብ መንጋው አለ። ቤተ ክርስቲያን ማን ነው አለ? መንጋውና እናንተ ናችሁ አለ። ደግሞ ሁለተኛ ስህተት የሚሰራው ቤተ ክርስቲያን ሲባል ህንፃው የሚመስላቸው ብዙ ሰዎች አሉ። የመጀመሪያ ሰብ ኮንሸሳቸው ላይ ስለ ቤተ ክርስቲያን ሲወራ ስለዚህ የሚያስቡ ሰዎች አሉ። ስለ ሳውንድ ሲስተም፣ ስለ እቃው፣ ስላለው ወንበር ምናምን የሚያስቡ ሰዎች አሉ። ቤተ ክርስቲያን መንጋው ብሎ ከማሰብ የጎደሉ ደግሞ ሰዎች አሉ። ስለዚህ መጣና በዋነኝነት ጥንቃቄ እኮ የሚያስፈልገው የእግዚአብሔር ቤተ ክርስቲያን ማን ነው አለ? መንጋው ነው አለ፣ ህዝቡ ነው አለ። መንጋው ነው ቤተ ክርስቲያን። ከዛ ምን አለ? ለመንጋውና ደግሞ ለራሳችሁ ስትጠብቁ ምን በሉ አለ? ተጠንቀቁ፣ ጥንቃቄ አድርጉ አለ። ጥንቃቄ አድርጉ። ጥንቃቄ የምታደርጉት በምንድን ነው ይላቸዋል። ቀጥሎ በዲዘርኒንግ ነው ይላቸዋል። የእሱ ናት ሾሟችኋል፣ እሷ ማለት ደግሞ መንጋው ማለት ነው ይልና እዛ ላይ ተጠበቁ፣ ተጠንቀቁ ይልና ከሄድኩ በኋላ ይላል ለቤተ ክርስቲያን የማይራሩ ወይም ለመንጋው የማይራሩ ጨካኝ ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ አውቃለሁ ይላል። ስለዚህ የመጀመሪያ ጥንቃቄ የምታደርጉት ተኩላውን ከበግ መለየት በሚባል ስርዓት ነው አለ። ተኩላ ይመጣላል። ቤተ ክርስቲያን ውስጥ ወዳጆቼ ብንወድም ባንወድም በግ ብቻ ሳይሆን ተኩላ እንዳለ መጽሐፍ ይነግረናል። ሊትራሊ አለ ይላል መጽሐፍ። ተኩላ አለ ይላል። ከዛ ተኩላ ይለና ባህራቸው ለመንጋው የማይራሩ ብሎ ነው ዲፋይን አረጋቸው። በቃ ለመንጋው በየትኛውም የህይወት አጋጣሚ ህዝቡ ምንም ቢሆን ግድ የሌላቸው ማለት ነው። ስለዚህ እውቀታቸው ላይ እነሱን ማስቀጠል የሚያስቡ፣ የእነሱን መኖር የሚያስቡ፣ እነሱን የሚያሳትፍ ነገር የሚያስቡ እንጂ መንጋው ምንም የማይመስላቸው ጨካኝ ተኩላዎች ብሎ ይመጣሉ ብሎ ጥንቃቄ ስታደርጉ ለአካሉ እና ለእናንተ የመጀመሪያ ልታቁ የሚገባው ይሄን ነው የሚል ይነግራቸዋል። የመጨረሻ ምክር ነው የሚነግረው። ጉባኤውን መንጋው ላይ ጨካኝ የሆኑ ሰዎች እንደሚመጡ አውቃለሁ ብሎ ፊውቸሩን በትንቢት በመንፈስ እያየ ያስጠነቅቃቸዋል። ተጠንቀቁ ለማ? ለራሳችሁ ተጠንቀቁ ለማ? ለመንጋው ይላል። ለምን ሲባል አውቃለሁ፣ አንድ እውቀት አለኝ ስለ ነገ። ምን አይነት እውቀት ካላችሁኝ፣ ለመንጋው የማይራሩ ጨካኝ ተኩላዎች በመካከላችሁ ይገባሉ ብሏል። በእግዚአብሔር መንግስት ውስጥ ሰሞኑን አንድ ሰው ሲናገር ኢንተርፕሬቴሽኑ በጣም ግራ ገብቶኛል። በእርግጥ ልጁ የተናገረው ኢንተርፕሬቴሽን የመጨረሻው ዘመን ግን ባህሪ ሲናገር ምን አለ? አንዳንድ ስፒሪት ፊልድ የሆኑ አጋንንታዊ መንፈስ የተሞሉ ሰዎች እንደሚመጡ ክርስቶስ በትንቢት ተናግሯል ብሎ እንደ ዛፍ ስትሆን መንግስቱ
የሚመጡ ወፎች ያላቸውን አለ አንደኛው ሲናገር ወፎች ያላቸውን በሌላ ኢንተርፕሬቴሽን አጋንንቶች የሚል ነው ብሎ ኢንተርፕሬት ያደርግ ሰማሁት። የታወቀ ስነ መለኮት ላይ ያለ ሰው ነው። ሳውንድ ይሁን አይሁን እንግዲህ ሌላ ኢንተርፕሬቴሽን የሚፈልግ ሊሆን ይችላል። ዘመኑን ግን ሊገልጥ የፈለገበት ቃል የመጨረሻው ዘመን ያለ የቤተ ክርስቲያን ሲዝን አይን ተከፍቶ የሚኖርበት እንደሆነ ነው የሚነግረን። ስለዚህ ምን አለ? እኔ ሄዳለሁ፣ የሚመጡ አሉ፣ በመካከላችሁም ይገቡ አሉ አለ። ስለዚህ ልታውቋቸው እንዳትችሉ የመገለጣቸው ድርጊት ባህሪ ነው። ምንድን ናቸው? ለመንጋው የማይራሩ ጨካኝ ብሎ ነው የገለጣቸው። ስለዚህ ከዚህ ግለሰብ ራሱን መጠበቅ አለበት። እንደ አገልጋይ ደግሞ በቤተ ክርስቲያን ላይ እንደሚያገለግል ሰው ደግሞ መጠበቅ አለብን። ለምን ካልን የመጀመሪያው እውቀት ነው መሰረታችን። ቤተ ክርስቲያን የማን ናት ይለናል? በገዛ ደግሞ የዋጃት የእግዚአብሔር ናት ይለናል። ስለዚህ ሁላችን እዚህ ቤት ምንድን ነው ማለት ነው? የአካሉ ጠባቂ ነን የሚል ያነሳልናል። ስለዚህ የማን ናት ሲባል የእግዚአብሔር ናት። እነማ ሲባል መንጋው መንጋው ቢያቅ ባያቅ ቢገባው ባይገባው ተኩላ ይምጣ አይምጣማ መንጋው ግን የማን ነው አለ? የእግዚአብሔር ነውና ጥንቃቄ አስፈልግ። ስትጠነቀቁ ለእነሱ ብቻ ግን ሳይሆን ለራሳችሁ ተጠንቀቁ ይላቸዋል። 31 ላይ ሲመጣ እንደዚህ ይላል፣ ስለዚህ 3 አመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሳሰባችሁ ትጉ። ስለዚህ 3 አመት ነው በኤፌሶን የቆየው፣ 2 አመት ከ6 ወር ነው። 6 ወሯን እንግዲህ ባቆጣጠሩ የተቆረጠ አመት ላይ ሙሉ አድርጎ የመቁጠር ትሬንድ ስላለ ነው 3 አመት የሚለው። ጳውሎስ በኤፌሶን የቆየው 2 አመት ከ6 ወር ነው፣ መጽሐፍ በግልጥ ስላስቀመጠልን ማለት ነው። እና እንደዚህ ይላል 3 አመት ተኩል በመካከላችሁ ግን ስቀመጥ ከእግዚአብሔር ምክር አላጎደልኩባችሁም የሚለውን ነገር የገለጠበትን ቃል ስሙት። ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ይላል። አሁን ጳውሎስ ሲሄድ በምን አስቡኝ አላቸው? በነገርኳችሁ ነገር አስቡኝ አለ። እኔን አይደለም ታስባለ፣ የነገርኳችሁን እያሰብኳችሁ ትጉ ይላል። ለዚህ ነው መጽሐፍ ኤፌሶን ላይ ጳውሎስ ትምህርት ነበረው፣ ብቻውን ማንሳት አይቻልም ብለን ተነጋግረናል። የዚህ ሰውዬ ትምህርት ብለው 2-3 ጉባኤው ላይ ሲያነሳ ሰውዬው የተገለጠበት ነገር ምንድን ነው? ትምህርት አለው። ፐርሰኑ ራሱን አይደለም ትልቅ ያደረገው፣ በትምህርቱ ያወራላቸው ነገር አለ። ስለዚህ እኔ አሁን ሲሄድ 3 አመት ሙሉ ያወራሁላችሁ አንድ ነገር አለ አለ። እሱን እያሰባችሁ ምን በሉ አለ? ትጉ አለ። ስለዚህ ሰዎች የሚያስቧችሁ በፕሬዘንሳችሁ ብቻ አይሁን፣ በነገራችኋቸው ነገር ይሁን ይለናል። በጣም ያወራሁላችሁ ነገር አለ አለ። አንዳንድ ሰዎች ሲሄዱ ከነሱ የሚቀርላችሁ ነገር የለም ማለት የሆነ ሁኔታችሁ ላይ ትምህርት ትዝ ብሏችሁ ኦ እንደዚህ የሚለው ነገር ብላችሁ የምትተጉበት እንደዚህ የተባልኩት ብላችሁ የምትጠነክሩበት ማለት። ጳውሎስ ግን ነበረው፣ ለጉባኤው ያወራው ነበረ፣ የነገራቸው እውነት ነበረ። 3 አመት ተኩል ቀንና ሌት ከእንባ ጋር ይላል። ታውቃላችሁ ቀንና ሌት ሲል ሙሉ ጊዜውን መስጠቱን ታያላችሁ። ቀኑን ብቻ ሰው ሌሊቱን ሁሉ ሰጥቷል። ሰዎችን በእንባ እየገሰጸ መክሯቸዋል። እየገሰጸ የመከራቸው ምክር እንደሚቀርላቸው እርግጠኛ ነው። ይሄንን ነገር ደግሞ ሲናገር የእግዚአብሔርን ምክር ሁሉ አላስቀረውባችሁ፣ ስለዚህ ማናችሁም ከእጅ ደሜን እፈልጋለሁ ማለት አትችሉም ይልና ስሄድ አለ እኔ ጳውሎስ እንኳን ብሄድ ከእናንተ ጋር ግን የሚቀር የሶስት ዓመት ምክር አለኝ አለ። የሶስት ዓመት ግሳጽ አለኝ፣ የሶስት ዓመት ትምህርት አለኝ አለ። ስለዚህ ምን በሉ አለ? በሱ እያሰባችሁ ትጉ ይልና የምትተጉት በአካላዊ መገኘቴ ሳይሆን በጆሯችሁ ባንቆረቆርኩላችሁ የእግዚአብሔር እውነት ነው ይላቸዋል። በነገርኳችሁ የእግዚአብሔር እውነት ነው ይላቸዋል። አሜን ነው ወይ ወዳጆቼ? ሰዎች መንገዳቸው የሚቀናው በመገኘታችሁ ብቻ ሳይሆን ባወራችሁት ነገር እንደሆነ ወቁ።
ስለዚህ አታስቀሩ የሚለው ቃል የሚድኑበት ነገር ስለሆነ ነው። ለዚህ ነው ምን አለ? አላስቀረሁባችሁ ምክር አለ። ለምን አላስቀረሁባችሁም? ባስቀርባችሁ ይጎልባችኋል፣ ደማችሁ ከኔ ይሆናል አለ። ስለዚህ ምን አልኩኝ? የሚያስፈልጋችሁን ሁሉ 3 ዓመት ቀንና ሌሊት ከእንባ ጋር ተግቼ ነግሬያችኋለሁ አላቸው። እዚህ ሁሉ ጊዜ ጳውሎስ በኤፌሶን 3 ዓመት ነበረ፣ ቀንና ሌሊት ግን አውርቷል። ሲያገኝ የእግዚአብሔርን ቃል ነግሯቸዋል። እድሉን ሲያገኝ ምክሩን ነግሯቸዋል። የጌታ ነገር አውርቷል ከእንባ ጋር አለ። አሁን ድጋሚ ባልመጣም እንኳን የደከመበትን ነገር እንዳይፈርስ ጥንቃቄ እንዲያደርጉ እሱን የሚተካ ብሎ የነገራቸው ትምህርቱ ነው። ትምህርቱን ነገራቸው። እሱን እያሰባችሁ ትጉ አለ። ወዳጆቼ ሐሳብ ወይ የምትተጉበት ወይ የምትደክሙበት ሆኖ ይሰራላችኋል። ነገራቸው። የነገርኳችሁን ካሰባችሁ ትተጋላችሁ ይላችኋል። አንዳንድ ሰው የሚተጋበትን አያስብም፣ የሚቆዘምበትን ያስባል። እና እንኳን የሄደ ሰው የሞት ሙት ወቃሽ የሚባል ሰምታችኋል? ሲቆም ከሞተ ሰው እንኳን የሚታነጽበትን አያስብም። አንዳንዱ ደግሞ ዘላለም ቋሚ ይመስል በቃ ኮሬክት ሳያደርግ ነው የሚሄደው ድንገት። እና ሰው ሲያስብ ደስ እያላችሁ የማታስቡት ሰው እያለ አታስቡትም። በምኑም በነገራችሁ ልታስቡት አትችሉም። አይናችሁን ጨፍናችሁ ያ ቀን የነገረኝ ነገር እኮ ህይወቴን አቀና ላትሉ ትችላላችሁ። እሱማ ያደረገው ብሎ በሄደም ሰው ቢሆን ንግግሩ ቀርቶ ይረብሻል። ለዚህ ነው ምን አላቸው? ሲሄድ የነገርኳችሁን ካሰባችሁ ትተጋላችሁ ይላቸዋል። የምትተጉበትን አውርቼላችኋለሁ ይላል። ስለዚህ ሐሳባችሁ የሚታሰቡ ሐሳቦች ትጋትን የሚፈጥሩ ነው። አንዳንድ ሐሳቦች ግን የምትደክሙባቸው ሐሳቦች ናቸው። መንገድን ይይዛል፣ ህይወትን ይይዛል። እንደዚህ አላቸው። ሲሄድ የነገርኳችሁን እያሰባችሁ ትጉ አላቸው። የነገርኳችሁ ነገር የእግዚአብሔር ምክር ሁሉ ነው ይላቸዋል። ምክሩን ሁሉ ሰጥቻችኋለሁ፣ የእኔ አይደለ የእግዚአብሔር የሆነ እውነት አውርቼላችኋለሁ። ስለዚህ እሱን ካሰባችሁ ትተጋላችሁ አለ። ጳውሎስ ሄዷል ብላችሁ አትተክዙ አለ። የነገርኳችሁ ያበረታችኋል እያለ ያወራላቸውን 3 ዓመት ይልና ይቆጥረና 3 ዓመት ስለበሉት ስለጠጡት አይደለም የሚያወራው። አቤት የተንሸራሸር ነው ሽረሽር አይልም። የነገርኳችሁ ነገር አለ ይላል። የእግዚአብሔር ምክር ይላቸዋል። አሜን ነው ወይ? አቤት ቁጭ የቆረጥነው ስጋ አላለም፣ የጠጣነው ቡና አላለም። በእንባ ያወራሁላችሁ የእግዚአብሔር ምክር አለ። እሱን አስቡና በርቱ ይላል። አይገርምም? በርቱ ይላል። ትዝታ እንዲሆናችሁ የምፈልገው ምንም አይደለም፣ የነገርኳችሁ የእግዚአብሔር ምክር ትዝ ይበላችሁ። እሱ ያተጋችኋል ይላል። መሄዱን ፓራራሊ ምን ያደርጋል መሰላችሁ? በነገራቸው ውስጥ ያሳያቸዋል። ሌላ አለ ይላል። እውቀት ከሰውየው ከወጣ በኋላ የእናንተ ነው። አሜን አይደለም? የሰማው ሰውዬ ከሆኗል። የእግዚአብሔር ምክር ከመጣ በኋላ የማን ሆኗል? አሁን የመጀመሪያ በቃ ሁሉ ስለ ቤተ ክርስቲያን የእግዚአብሔር ናት። ተደርጌበታለሁ እዚህ ላይ ስትሉ በቃ ለትጋት የሚሆነውን አቅም ይፈጥራል። እሱ ነው የሚላቸው። በገዛ ደሙ የዋጃት እኔ እግዚአብሔርን ቤት ተጠንቀቁላት ይልና እኔ ደግሞ ይሄንን ስላችሁ ሳልሰጣችሁ አይደለም ይላቸዋል። ያለኝን ሁሉ ሳይሆን የእሱን ምክር ሁሉ አድርጌላችኋለሁ ይላቸዋል። አሁንም ይላል ቁጥር 32 ላይ ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ይላል። እኔ በጣም ይሄንን ቃል አንዳንድ ቦታ ሰው ሲባረክበት እሰማለሁ። ለጸጋው ቃል አደራ ሰጥቻችኋለሁ የሚለው ሰውዬ ቃል አልሰጠው ሰውዬ ነው ማለት። ጳውሎስ 3 ዓመት ተኩል የነገርኳችሁ ቃል አለ ይላቸዋል። ለነገርኳችሁ ቃል ነው የሰጠኋችሁ ነው የሚለው። እሺ፣ ሰው ባልሰማው ቃል አይታነጽም። በእግዚአብሔርና በቅዱሳን መካከል ርስትን አይሰጠውም። ስለዚህ የእግዚአብሔር ቃል አሁንም የምነግራችሁ ሲነገርና በእኛ ዘንድ ሲገኝ ነው። ጳውሎስ ያለውን ሁለት ነገር የሚሰራ ምን ያደርግላችኋል አለ?
ሊጠብቃችሁ ይችላል አለ። ያነጻችሁ ይችላል አለ። በቅዱሳን መካከል ደግሞ ርስትን ሊሰጣችሁ ለሚችል ለጸጋው ቃል የትኛው ቃል? 3 አመት ሙሉ ለነገርኳችሁ ለነሱ ቃላቶች ነው የተውኳችሁ ይላቸዋል። ማለት ሄዳችሁ ቃሉን ላልሰጣችሁት ሰው ሰጥቻለሁ ልትሏት ይችላል። ማለት ለቃሉ ሰውየውን ከመስጠታችሁ በፊት ለሰውየው ቃሉን መስጠት አለባችሁ ነው የሚለው። ቃሉን ቀድሞ ላልተቀበለ ሰው ለጸጋው ቃል ልስጥህ ብትሉት ላልሰማው ቃል እንዴት ይሰጣል ሰው ነው የሚለው። ለዚህ ነው ምክሩን አላስቀረውባችሁም ደሙ ከደሙ ንጹህ ነኝልና ቀንና ሌሊት በየቤቶቻችሁ በእንባ መክራችኋለሁ ይላቸውና ቀጥሎ ግን ሲመጣ 3 አመት ለነገርኳችሁ ቃል ቃሉ ባህሪው ምንድነው የነገርኳችሁ ይላል ሊያንጻችሁ ይችላል በቅዱሳንና በእግዚአብሔር ዓለም ርስት ሊሰጣችሁ ይችላል አለ። ምክንያቱም የነገርኳችሁ ቃል የጸጋ ቃል ስለሆነ ለሱ ለነገርኳችሁ ቃል ሰጥቻችኋለሁ ይላል አደራ። እዚህ ጳውሎስ አደራ ሲሰጥ የሰጠው ለማን ነው? ለነገራቸው ትምህርት ነው አደራ የሰጣቸው። ስለዚህ መጨረሻ ላይ አደራ ሊቀበል የሚችል በውስጣችሁ የተገኘ የተማራችሁት ነው። እሺ ወዳጆቼ የትም ሂዱ ሊያንጽና በቅዱሳን መካከል ርስትን ሊሰጥ የሚችል በልባችሁ ላይ ጸጋቃል ይችላል ይላቸዋል። የሰማችሁት ነገር ምን ካላችሁ ስለከፍ ብሎ ካሰባችሁት እሺ የእግዚአብሔር ቃል ለመታሰብ ሆኖ በሰው ልብ ውስጥ ሲኖር አደራ ለመቀበል ሆኖ ይሰራል በሰውየው ልብ ውስጥ። ለምን አለ? በቅዱሳን መካከል ርስትን የሚሰጣችሁ ብቻ አይደለም አለ የሚያነጻችሁ ቃል ነው። ያቱ ቃል የነገርኳችሁ የጸጋ ቃል ምን በሉት አስቡት። አስቡት ስላችሁ ያልነገርኳችሁ አይደለም ምክሩን ሁሉ አላስቀረሁባችሁም ቀንና ሌሊት ከእንባጋ ምን ብያችኋለሁ አለ ይሄንን ቃል ነግራችኋለሁ። አሁን ላልነገርኳችሁ ቃል አይደለም አደራ መሰጣችሁ። እሺ በልባችሁ ያለ ቃል ነው እናንተን ሊያንጽም በቅዱሳን መካከል ርስትም እንዲኖራችሁ መጨረሻ ሊያበቃችሁ የሚችለው ነው የሚለው። በእምነት ለመቀጠል ሰው የሚያስፈልገው ወኔ አይደለም ወኔ አይደለም አምናለሁ እንዴ አምናለሁ የሚል ሰው ይያለ። አንድ ጓደኛዬ ወደ ጌታ ከመጣ በኋላ እንመሰክር ነበር ማታ ማታ የነበርንበት አካባቢ የማታ ተማሪዎች ነበሩ እና ሁሉ ግዜ በሳምንቱ ለሶስት ግዜ እንወጣና ለማታ ተማሪዎች እንመሰክርላችኋለን ጌታን ምናምን እናወራለን። በጣም ብዙ ሰው ወደ ጌታ የመጣንበት አካባቢ ስለነበረ ፋይር ነው ልጁም በቃ በጸጋው ይባላል። ከዛ ስለ ድሮ ታሪኩ ነገረኝ እና ምን አለ ይገርማል አለ አንዱ መንገድ ወክ ያደረገን ወደ ሰፈራችን አንድ ሰፈር ይሄን ይያለ ይሄን መንገድ ቀጥ ብዬ ለመሄድ ስለአበቃኝ እግዚአብሔርን አመሰግናለሁ አለ። ቀጥ ብሎ መሄድ አለ በዚህ መንገድ እኮ ቀጥ ብዬ ይጃላቅም አለ ከጌታ በፊት ናለ እጠጣ ነበር አለ በጣም ይቸገር ነበር አለ በመጠጥ እጠጣና አለ ይሄን መንገድ ወደ ቤቴ ሲሄድ አለ እወለጋገዳለሁ አለ ውልግድ ስል መንገድ ላይ ቆምና በጸጋው ሲሪየስ እላለሁ አራሴን አለ ከዛ ሁለት ነው ሲሪየስ ሆኜ የምራመደው አለ እና ሁለት ራመደና ውልክፍክፍክፍ እላለሁ አለ እቆምና አለ በቃ ራሴን ስመክር ነው አለ ከጠጣሁበት ይልቅ መንገለ ራሴን ስመክር ነው አለ ምዘገየው ቤት ለመግባት አለ ሲሪየስ ላሉ አለ ያቆምኩ ራሴ ሲሪየስ እንደው ምን አለ በጸጋውዬ ሳትጠጣ ምን አለ ሲሪየስ ብለ ራስን ብትመክር እና እንደዚህ ነው ልክ እንደገባው ነው ልጁን አሁን የሚያወላግደው ነገር የጠጣው መንገዱን ሼፕ ያረጋል ወደዚህ እንደዚህ ያለ ነው አጠጥተናችኋል ይያለን ያለው። ስለዚህ መንገዳችሁን አደራ ምን ሰጠው ወደ ቅዱሳን ርስት በእምነት ይዟችሁ የሚሄደው ነገር የነገርናችሁ ነው ይላል። በልባችሁ የተገኘው ቃል ነው ይላል። አይናችሁን ጨፍናችሁ እምነታችሁን ቻሌንጅ ለሚያደርግ ነገር መልስ መስጠት ከልባችሁ ካልቻላችሁ ከልብ አውጣታችሁ እንዲህ ተብሎ ተጽፏል ሃሌሉያ ልጁ ያለው ህይወት አለው ተብሎ ተጽፏል ካላላችሁ መጥቶ ባለፈው ደድነስ እንማር ነበር ሊያስተክዘን የሚፈልገው ቆነት ነጥቆ ነው አይደለም ምንድነው የሚለው ጳውሎስ ቀድመን የሰጠናችሁ ቃል አለ አለ አሁን ደግሞ ስንሄድ እናንተን ለቃሉን ሰጣችኋለን። ስለዚህ
አንድም ቃሉን ሰጣቸው ሁለተኛ እነሱን ለቃሉ ሰጣቸው እና ሄደ የተቀበላችሁት ቀን የሆነ ቀን እናንተን የሚቀበል ነው የሚለው ስትቀበሉት በእናንተ ይኖራል ሲቀበላችሁ ግን ሁለት ነገር ያደርጋል አለ ምን ያደርጋል አለ ያነጻችኋል ሁለት ምን ያደርግላችኋል አለ በቅዱሳን መካከል ርስት እንዲኖራችሁ ያበቃችኋል ብሎ ይሄን ቃል ሰጠናችሁ በልባችሁ የሌለ የጸጋ ቃል እናንተ ልንሰጠው አንችልም የሚቀበላችሁ ቃል አስቀድማችሁ ከተቀበላችሁት ነው የሚል ነው የሚነግረን መቼ ሰጣቸው ሲባል 3 አመት ሙሉ በትጋት በእንባ ይላል የእግዚአብሔርን ቃል ነገርናችሁ የእግዚአብሔርን ቃል ነገርናችሁ ሃሌሉያ ስለዚህ በልባችሁ አንድ ቀን እናንተ እንደ አደራ ሊቀበል ይችላል የእግዚአብሔር ቃል አደራ ሊወስድ በቅዱሳን ዘንድ ሊያደርሳችሁ ለሱ ይላል በቃ ጳጳሳቱን ነው ደግሞ የሚሰጠው መሪዎችን ነው የሚሰጠው ስለዚህ ቁጥር 32 ላይ ይሄንን ይመክራቸዋል ሰጣችሁ ቀጥሎ እንደገና ጳውሎስ ራሱን ይገልጥና ንጹህ ነኝ የሚለው በሌላ ኤቲካል ነገር ልትወቅሱኝ አትችሉም ይላል ይሄም በጣም አገልጋይ የሚወቀስበት ነው በአሁን ጊዜ በየሚዲያው እየወጡ ነጠቀኝ ገንዘቤን ቤቴን አሸጠኝ ንብረቴን ወሰደብኝ የሚለም እዚህ ጋር ብሏል ሰውየው የመጨረሻ አገልግሎቱን ሰው ሲጨርስ እንዲህ ማለት ከቻለ በትክክል አገልግሏል ነው የሚለው ከደሙ ንጹህ ነኝ አለ ምክሩን አላስቀረሁባችሁም አለ ከእንባ በትትና ነው ያገለገልኳችሁ አለ በቻሌንጅ አገልግሎቴን አላቋረጥኩም አለ ትምህርቴን ቢሆን በየቤታችሁ በየጉባኤው አንድ ወጥ ትምህርት አስተምራለሁ ራሱን የገለጠበት ነው እዚህ ጋር ሲመጣ ደግሞ ምን አለ ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም ይላል አልወሰድኩም አይደለም በልቤ እንኳን የእንትና የኔ በሆነ ብያላቅም ይላል አይገርምም ምኞት የለኝም ይላል የእንትና ከማራችሁም ከማናችሁም ብር ወይም ወርቅ ብሎ ምኞት አልነበረኝም ይላቸዋል አልተመኘውምን ቀጥሎ የገለጠበት ቃል ግን ጠንካራ ነው እንደዚህ ይላል እነዚህ እጆቼ በሚያስፈልገኝ ነገር ለኔና ከኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ ይላል ስለዚህ ጳውሎስ ለሱም አጠገቡ ላሉትም አገልጋዮቹ በእጆቹ ማኒ ሜክ አድርጓል ሲገልጠው ከለማናችሁም አልከበድኩም ለእንትናም ብዬ አልተቀበልኩም ለኔም ብዬ አልወሰድኩም ገንዘብ ለምን ሲባል እጆቼ ይላል እነዚህ እጆቼ ለኔም ቢሆን አጠገቤ ላሉ አገልጋዮች እየደከሙ ኒዳቸውን ሳትስፋይድ አድርገዋልና ይሄኛው ነው ቆሮንቶሶች ላይ ሄዶ ማንንም ትምክቴን ከንቱ ከመያደርግብኝ ሞት ይሻለኛል መብቴ ነው ይላል መብቴን ግን አልጠየቅኩም ይላል መብቴን አልጠየቅኩበት ነገር ምንድነው አለ እግዚአብሔር በመጨረሻ ትምክት አድርጎ የሚቆጥርልኝ ነገር ይሄ ስለሆነ ነው ይላል እንዲሁም እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁ ነው እንዳለ የጌታን የኢየሱስ ክርስቶስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ ይላል ስለዚህ ጳውሎስ ምን አለ በሁሉ ደግሞ እየተጋው አጠገብ ላሉ ሰዎች አድርጋለሁ ብቻ አይደለም አለ አንድ ትምህርት ደግሞ አስተምራቸዋለሁ ምን ይል ከሚቀበል የሚሰጥ ብፁ ነው ብዬ እንድትሰጡኝ አልጠቀስኩትም ጥቅሱን አለ ለመስጠት ነው የጠቀስኩታል አንዳንድ ጊዜ አገልጋዮች የሚጠቅሱት ጥቅሱ እነሱ ላይ አፕላይ የማይደረግ ነው ከሚቀበል ይልቅ የሚሰጥ ብፁ ነው ይሉና ግን ጥቅሱ ለነሱ መቀበያ ነው ለነሱ መስጫ አይደለም ጥቅሱን አለ በትክክል ነግራቸዋለሁ ብቻ አይደለም አለ ደስ የሚለው አንዳንድ ጥቅሶችን እምንሰማቸው አይደለም ልናያቸው የሚገቡ እንደሆኑ እዚህ ጋር አሳየኋችሁ ይላል ይሄንን ጥቅስ አላስተማርኳችሁም አለ አሳየኋችሁ ምን ይያልኩኝ እየሰጠው በምን በእጆቼ እየደከምኩኝ ለኔም አጠገቤም ላሉ ሰዎች ምን አድርጋለሁ አለ ኒዳቸውን ሳትስፋይድ አድርጋለሁ አለ ይላል ይሄንም ብሎ ተንበርክኮ ከሁላቸው ጋር ጸለየ ሁሉም እጅግ አለቀሱ ጳውሎስ አንገቱን አቅፈው ይስሙት ነበር ይልቁንም ከእንግዲህ ወዲህ ፊቴን አትዩ ስላላቸው ነገር እጅግ አዘኑ እስከ መርከብም ድረስ ሸኙት ቻፕተር 20 አለቀ ጳውሎስ አሁን ወደ ኢየሩሳሌም ሊሄድ ነው እዚህ ጋር ግን የምትመለከቱት ጥቂት ነገሮች እነዚህ ናቸው ጳውሎስ በዋነኝነት እዚህ ሁለት ነገሮችን ያደርጋል አንደኛ እሱ ያገለገለበትን መንገድ ይነግራቸዋል በሁለት መንገድ
የእግዚአብሔርን ሙሉ ምክር ነው የሰጠዋችሁ ይላል። ደሞ ቀንና ሌት ነው እያለቀስኩ የነገርኳችሁ ይላቸዋል። day and night ይላል። duty አልነበረም ይላል። በፍቅር ነው ያደረኩት ይላል። ግድ እንደደረሰበት ሰው ለማድረግ ያክል ያደረኩት ሳይሆን እያለቀስኩ ቀንና ሌት የእግዚአብሔርን ምክር ነግራቸዋለሁ ይላል። ቀጥሎስ ለዚህ ቃል እናንተን አደራ ሰጥቻችኋለሁ። ይሄን ሁለተኛ የሚቀጥለውን ፊቸር ቤተክርስቲያንን የሚጠብቁበትን መንገድ ይነግራቸዋል። ሁለት ነገር በማወቅ ነው። አንደኛ የተሾማችሁበት አካል በዋጋ የተገዛች የእግዚአብሔር ቤተክርስቲያን ናት ይላቸዋል። እና የእናንተ አይደለም የሚለው ነው ወቁ ይላቸዋል። ቸርች ቤተክርስቲያን የእናንተ አይደለችም የእርሱ ናት በሉና ይላል። ለመንጋው ተጠንቀቁለት። ለመንጋው ስትጠነቀቁ አይኖቻችሁን ክፈቱና በመንጋው ላይ ያለውን ጭካኔ ከልክሉ ይላል። ተኩላው ላይ ጨክኑበት ይላል። ይከለክላል። ማይራሩ ይልና መጽሐፍ ደቀ መዛሙርትን የሚያስቱ ከእምነት ይላል። ተራ ወሬ ያወሩ የሚል ቃል አለ። ወሬ ያወሩ መንጋውን የሚያስቱ ነው የሚለው። ዶክትሪን የማያወሩ የእግዚአብሔርን ነገር የማያወሩ ተራ አሉባልታ ወሬ የሚያወሩ የሚላቸው ጨካኝ ተኩላዎች በጉባኤ መካከል የሚገቡ የሚላቸዋል። እዚህ እቺ ቤተክርስቲያን የእርሱ ስለሆነች ተጠንቀቁላት ይላል። እዚህ የነገርኳችሁ ቢሆን ያገለገልኩት እናንተም የምትቀጥሉባት ቤተክርስቲያን አድርጉ ያልኳችሁን ሁሉ የምታደርጉት ያደረኩትን ሁሉ ያደረኩበት ምክንያት ሲጠቀለል ቤተክርስቲያን የእግዚአብሔር ስለሆነች ነው ይላል። ባለቤት ደግሞ እንዲው አይደለም ይሆን አለ። ዋጋው ጥቶ ከፍሏል ይላል። ምኑ? የገዛ ደሙን። ማ አምላክ የገዛ ደሙን አፍስሷል ይላል። ልጅ ወዳጆቼ ቤተክርስቲያን ለማገልገል ስታስቡ የመጀመሪያ እግረ መንገድ እንዳታደርጉት ጥንቃቄ የሚያስፈልገው የተከፈለላትን ዋጋና ባለቤቷን ማወቅ። የሆንኩትን ሁሉ የሆንኩት፣ የመከርኳችሁን ሁሉ የመከርኳችሁ፣ ያደረኩትን ያደረኩት፣ የተጋውትን የተጋውት በዚህ ቁልፍ ውስጥ አስሮት ነው። በደም የተገዛች የእግዚአብሔር ቤተክርስቲያን ይላል። ባለቤት ስላላት ነው ይላል። እንዳንዘናጋባት ማለቴ ነው። አንዳንዱ ሲመቸው ነው የሚያደርገው። የእግዚአብሔር አይደለችም። ለሱ አለ። እንዳናጎድል ግን ይረዳናል ይሄ እውቀት። ስለዚህ እንደዚህ ላቸዋል። የእግዚአብሔር ዋጋ የተከፈለባት። ስለዚህ እኔ ተጋው፣ እኔ ሰራው፣ እኔ እንደዚህ አደረኩ፣ ደም የለብኝም፣ እኔ አስተማርኩ ይልና እናንተም ይላቸዋል። በተራችሁ እናንተ ምን አድርጉ? ተጠንቀቁ። ለእናንተ ለመንጋው ጠብቋት። ምክንያቱም የእግዚአብሔር ናት ዋጋ ከፍሏል ብሎ ደሙን ይላል። ደም ማለት ህይወት ማለት ነው። ህይወት ለእግዚአብሔር የቤተ ክርስቲያን ዋጋ ምንድናት? እሱ ራሱ ነው። ታውቃላችሁ ደም ሲባል ፐርሰኑ ማለት ህይወት ናት። ስለዚህ ቤተ ክርስቲያን ሲል እግዚአብሔር የሆነ ሰማያዊ ወንበር የተደረደረ ህንጻ ምናምን አይደለም የሚያስበው። እኛውን ማያሳስብ ነው የሚያሳስብ። ቸርች ብለን ስናስብ ራሱ ቤተ ክርስቲያን ስለመገንባት ምናምን ስናስብ ስለ ህንጻው ነው እንጂ አንዳንዴስ መንጋው ትዛይልንም። እና ልባችን ህዝቡን እንዲያስብ ነው የሚፈልገው መጽሐፍ። ያ ደግሞ በደም የተገዛ የእግዚአብሔር ቤተክርስቲያን ይላል። አሜን ነው። ባላችሁበት የትኛውም የአገልግሎት ዘርፍ ውስጥ እሱን ማሰብ እንድትችሉ ትንሽ ደቂቃ መጸለይ ፈልጋለሁ። እስቲ አይኖቻችሁን ጨፍኑ።